በአፋር ክልል የሴት አመራሮች ፎረም ምስረታ ተካሂደ። የአየር ንብረት ለውጥ በኢትዮጵያ የግብርና ዘርፍ ላይ ያደረሰ ያለውን ተጽዕኖና መፍትሄዎችን የሚያመላክት የፓናል ውይይት በነገው ዕለት በአዲስ አበባ የሚካሄድ መሆኑን የኢትዮጵያ ግብርና አትላንቲክ ባህር ላይ የስደተኞች ጀልባ ሰጥማ ቢያንስ 30 ሰዎች ሳይሞቱ አይቀርም ተባለ። ሰላም ከአፋር ቲቪ የሰዓቱ ዜናችንን ይዘን ቀርበናል። ከዜናው ጋብሪያችሁ ቆይታ ማደርገው እኔ ሰዓድ አብደላ ነኝ። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። በአፋር ክልል የሴቶች ፎረም ምስረታ ተካሄደ። መሐመድ ሊሳ እንደሚከተለው ያቀርብልናል። በአፋር ክልል የሴት አመራሮች ፎረም ምስረታ ተካሄደ። በክልሉ ሴት አመራሮች ቀጣይ ተተኪ ሴት አመራሮች ወደፊት እንዲመጡ ለማስቻልና ለሴቶች ተጠቃሚነት አውንታዊ ሚናቸውን እንዲወጡ የራሱ ሚና ይኖረዋል የተባለው የሴት አመራሮች ፎረም የክልሉ ከፍተኛና መካከለኛ የሴት አመራሮች በተገኙበት በሰመራ ከተማ የፎረሙ ምስረታ ተካሂዷል። በፎረሙ መመስረቻ መድረክ ላይ ንግግር ያደረጉት የአፋር ብሔራዊ ክልላዊ መንግስት ምክር ቤት ዋና አፈ ጉባኤ ወይዘሮ አሲያ ከማል እንደተናገሩት የሴት አመራሮች ፎረም መመስረት በማህበራዊና እንዲሁም በኢኮኖሚያዊ ጉዳዮች ላይ ተጠቃሚ የሚያደርጋቸውን አደረጃጀቶች በመፍጠር እንዲሁም ሴቶች በማህበራዊና በኢኮኖሚያዊ ሁነቶች ውስጥ ውጤታማ ሆነው ወደፊት እንዲመጡ ከማገዙም ባሻገር ተጠቃሚነትና ውሳኔ ሰጭነት አቅምን የሚያጎለብት በመሆኑ የፎረሙ መመስረት ዘርፈ ብዙ ጠቀሜታዎች እንደሚኖሩ አስረድተዋል። ይሄ መድረክ ሲዘጋጅ ሴቶች ተሳትፎና የሴቶችን ተጠቃሚነት ማረጋገጥ ላይ ልንሰራ ይገባል በሚል ነው። ሴቶችን በኢኮኖሚም በፖለቲካ ዘርፍም ተጠቃሚ ለማድረግ ይህንን ሊሰራ የሚችለው ደግሞ እኛ ሴቶች ስለሆንን እኛ አመራሮች እዚህ ፊት ለፊት ያለ ነው እዚህ የተገኘ ነው ሴቶች ትልቅ ሚና መጫወት ስላለብን ለሴቶች ተሳትፎ እኛ ወደፊት የአመራርነት ቦታ ላይ ስንመጣ ለቀሩት ሴቶች ደግሞ አሪያ በመሆን የቀሩትን ሴቶች ደግሞ ወደ አመራር እንዲመጡ በማድረግ የፖለቲካም ዘርፍም ሆነ በኢኮኖሚ ዘርፍም ሴቶችን ተጠቃሚ በማድረግ ሴቶችን በማውጣት በትምህርትም በማህበራዊ ዘርፍም ሴቶችን ተጠቃሚ በማድረግ ሴቶችን በማብቃት ላይ ትኩረት ልንሰጥ ይገባል። ሴቶች ለሴቶች ሚለው ላይ ትኩረት መስጠት አለብን። እኛ ሴቶች ካልተደጋገፍን ማንንም መጥቶ ሊያገዘን ስለማይችል ሴቶችን በማገዝ ማህበራዊ ኢኮኖሚያዊ ስንል ደግሞ ምንድነው ሌማት ትሩፋት የጀመርነው ምግቤን ከጓሮ ለሚለው ለሴቶች ደግሞ ይሄንን ሴቶች ናቸው ይበልጥ መጠቀም ይችላሉትና ሴቶች በዚህ ዘርፍ ላይ በመሰማራት በማህበራትም ላይ በማሰማራት የሴቶችን የሥራ እድል በማስጠበቅ ልንሰራ ይገባል ማለት ነው። ይሄንን ደግሞ መስራት ምን ይችላል ደግሞ እኛ ሴቶች አማራሮች ነንና በትኩረት ይሄንን ትኩረት ሰጥተን ልንሰራ ይገባል። የፎረሙ መመስረት የሴቶች ተጠቃሚነትና በተለይ የሚያርቡት አደረ ሴቶች ተጠቃሚነትን ለማረጋጋት እንዲሁም በክልሉ የሚገኙ ሴት አማራሮች ተናቦ እንዲሰሩ ለማስቻል አቅም የሚፈጥር መሆኑን የአፋር ክልል ሴቶችና ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊ ወይዘሮ አራይቲ ኢላልታ ገልጸዋል። ሳዮ ሀግድሊት ተህል ሃይነ ታሚና ግዲህ ያነማ አዳፈይና ከፈድንተ ምክቲያ የፎረሙ መመስረት በሴቶች ላይ የሚደርሱ ጥቃቶችን በጋራ ለመከላከልና የሴቶች ተጠቃሚነትን ለማረጋገጥ የአመራር አካላት በጋራ እንዲሰሩ ለማስቻል ነው። የፎረሙ መመስረት በሴቶች ማህበራዊና ኢኮኖሚ ሁነቶች ውስጥ ውጤታማ ሆነው ወደፊት እንዲመጡ ከማገዙ ባሻገር ተጠቃሚነትን ያሳድጋል። የውሳኔ ሰጭነት አቅምን የማጎልበት በመሆኑም የፎረሙ መመስረት ዘርፈ ብዙ ጠቀሜታ ይኖረዋል። ፎረሙ የሴቶችን ተጠቃሚነት በተለይም የአርብቶ አደሯን ሴት ተጠቃሚ ለማድረግ ለዚህ ስራ ብቻ በተቋቋመው መስራት ስለማይቻል ተጨማሪ ኃይል በመፍጠር በተዋቀረ መልኩ እንዲሰራ አቅም ይፈጥራል። በፎረሙ ምስረታ መድረክ ላይ የተሳተፉት የሴት አመራሮች አካላት ፎረሙ መመስረቱ ሴቶች በተለያዩ ዘርፎች ሊኖራቸው የሚገባቸውን ተጠቃሚነት ለማረጋገጥ ሁሉም አካላት በጋራ እንዲሰሩ ለማስቻል ትልቅ ሚና እንደሚኖረውና በቀጣይ ጊዜያቶችም ፎረሙ ወደ ስራ እንዲገባና የተቋቋመበትን ዓላማ ከግብ ለማድረስ ሁሉም አካላት ድጋፍ ማድረግ እንደሚጠበቅባቸው ተናግረዋል። ኢኮኖሚካሊ፣ ፖለቲካሊ፣ ማህበራዊ ሴቶች ያለባቸውን ችግሮች መፍታት የሚችል ፎረም ስለሆነ መመስረቱ እጅግ በጣም ከፍተኛ ፋይዳ ያለው ነው። ይህ ፎረም
ለሴቶቹ ያለው ከአመራርነት አንፃር ሴቶቹን ወደ አመራርነት ለማምጣት ትልቅ ሚና መጫወት የሚችል ፎረም ነው ብዙ ስራዎችን በመስራት ሴቶች አመራር ሚናቸው እንዲጨምር ማድረግ ወደ አመራርነት ሴቶች እንዲመስቻል ተተኪ አመራር ሴቶችን ለማፍራት የሚያስችል ፎረም ነው ሁለተኛ ኢኮኖሚካሊ ደግሞ ሴቶች ከጠባቂነት ወደ አምራችነት እንዲ መጡ መስራት የሚችል ፎረም ነው ስለዚህ ፎረሙ መስራቱ ሴቶች ላይ ያሉ ችግሮች ሴቶች ከጓዳ ወደ አደባባይ ከክችን ወደ አመራርነት እንዲመጡ ማምጣት የሚያስችል ፎረም ስለሆነ የዚህ ፎረም መመስረት ለአፋር ሴት ትልቅ ፋይዳና ጥቅምታ ያለው የዚህ አፋር ክልል ላይ መሰረት ነው ፎረም ለአፋር ሴቶች በጣም ከፍተኛ ሚና አለው የተመሰረተው ፎረም በማህበራዊና በኢኮኖሚ ዘርፍ ነው በኢኮኖሚ ዘርፍ ላይ የአፋር ሴቶች ያላቸውን የኢኮኖሚ ችግርና እጥረትን የሚያነሳና በኢኮኖሚ ዘርፍ ላይ የአፋር ሴቶች በምን መልኩ መስራት እንዳለባቸውና መለወጥና እንዳለባቸው በማህበራትም በጥቃቅንና አነስተኛም በተለያዩ ጉዳዮች የአፋር ሴቶች እንዲለወጡና ተደራጅተው በተለያዩ ዘርፎች ተደራጅተው እንዲሰሩ ለማስቻል የተመሰረተ ፎረም ነው ዛሬ የተመሰረተ ፎረም በጣም በተለይ ለአፋር ማህበረሰብ ሴቶች ያለብንን ጫና እናቃለን ከበፊት ጀምሮ የነበረው ለውጥ ሂደቱን ስለምናቅ በጣም ለውጥ እንደሚያመጣ እናለው በራሴ ለምን አንደኛ ሁሉም አመሰራራት አለው የራሱን የቻለ ሁሉም የሚወስደው ድርሻ ስላለው ሁላችንም አንድ ላይ ሆነን አፋር ላይ ሴቶች ላይ በተለይ ጥቃት አለ ግርዛት አለ ያለ እድሜ ጋብቻ አለ ያንን በተመለከተ 100% ይቀንሳል ባለልም ግማሽ ፐርሰንት እንደሚቀንስ አምናለሁ አጋር አካላት እንዲያግዙ ምላው አንደኛ ይሄ ነገር ሴቶች ቢሮ ላይ ብቻ የሚተው ነገር አይደለም ምክንያቱም ሙሉ አፋር ክልል አማራሮች ከላይ ያሉት ዲያስፖራዎች ድርጅቶች አግዘውን ጥሩ ደረጃ እንድንደርስ በተተና ጠይቃለሁ ፎረሙ በክልል ደረጃ በሚገኙ ሴክተር መስሪያ ቤቶች ኤጀንሲዎች ኮሚሽኖችና ሌሎች አካላትን ያቀፈ መሆኑም ተገልጿል በተካሄደው የሴት አመራሮች ፎረም ምስረታ መድረክ ላይ ለፎረሙ አብይ ኮሚቴ ሰብሳቢ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ አስያ ከማልን የመረጠ ሲሆን ለፎረሙ መቋቋም አስፈላጊ የሆኑ ሌሎች አመራርና አባላት አካላት የመረጠ ሲሆን የመድረኩ ተሳታፊዎች በሴቶችና ማህበራዊ ጉዳይ ቢሮ ቅጥር ግቢ ውስጥ የችግኝ ተከላ መርሃ ግብር አካሂደዋል የክልሉ የገንዘብ ቢሮ የችግኝ ተከላ መርሃ ግብር በክልሉ ብሔር ብሔረሰብ አዳራሽ አካሄደ። አማኒሱፍ እንደሚከተለው ያቀርባል። የአፋር ክልል የገንዘብ ቢሮ ነገንዛሪነት ከል በሚል መሪ ሐሳብ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከተጠሪ ተቋማት ጋር በመሆን አካሂደዋል። በችግኝ ተከላ መርሃ ግብሩ ላይ የክልሉ የገንዘብ ቢሮ ኃላፊ አቶ አህመድ መሐመድን ጨምሮ የተቋሙ አመራሮች፣ የቢሮ ሰራተኞችና ሌሎችም አካላት ተገኝተዋል። በችግኝ ተከላ መርሃ ግብሩ ላይ ያነጋገርናቸው የአፋር ክልል የገንዘብ ቢሮ ኃላፊ የሆኑት አቶ አህመድ መሐመድ እንዳሉት ከተቋሙ አመራሮችና ባለሙያዎች ጋር በመሆን የተተከሉ ችግኞች ለምግብነትና ለሌሎችም አገልግሎቶች የሚውሉ መሆናቸውን ተናግረዋል። ሰራተኞች ከስምንት በላይ ዝግጅት አድርገን በአንድ ራፋድ 500 ችግኝ እንትከል በሚል ችግኞችን ከተለያየ ቦታ በመጣት አንድ አይነት ችግኝ ሳይሆን በተለይ ለመመገቢያ ለፍሩት የሚሆን እንዲሁም ለጥላ የሚሆን አንድ ላይ አምጥተን ዛሬ እየተከልን ያለው የብሔር ብሔረሰብ አዳራሽ በሚል በ2010 የተገነባው የኢትዮጵያ ብሔር ብሔረሰቦች የተሰየመው አዳራሽ ግቢ ቅጥር ግቢ ስለሆነ ይህ ግቢ ደግሞ እንደ ስሙ ማማር አለበት። ለዚህ ዛሬ የቢሮ ሰራተኞች በተቻለ መጠን የ500 ችግኝ በአንድ ረፋድ ለመትከል ጀምረናል። እኔ ከጠዋት ከጀምሮ እስካሁን ድረስ 7 ተክያለሁ። ሌሎችም የተከለ ነው። ዛሬ ረፋድ ያለው እስከ 6 ሰዓት ይህን ተከላይ ማድረግ ስራ እንሰራለን። ግቢውም እንደሚታየው የሚያምር ነው። ጥሩ ግቢ ነው። ከዚህ በፊት የነበሩ የደረቁ ማለ እነዛ እናቀለም በዛ ሚቴክም ቁጥሩ እንዳይቀንስ እዛው ቦታ ላይ ደግሞ የማትካል አዲስ ቦታዎች እንትን ማለት ለዚህ ግቢ ደግሞ የራሱ ቦት መድብን ለማትካል ብቻ ለሚዲያ ፍጆታ ብቻ እንዳይሆን የራሱ ቦት መድብን እየሰርን ያለንበት ሁኔታ ስለሆነ ይህን ግቢውን እስከምንሞላ ድረስ እስከ መስከረም ድረስ ባለው ጊዜ በየቀን 100፣ 200፣ 300 እያል ለመትከል የጀመርነው ዘመቻ ነው እና በዛሬ የሚቆም አይደለም ማለት ነው። አቶ አህመድ አክሎም ችግኞችን ከመትከል ባለፈ አስፈላጊውን እንክብካቤና ጥበቃ ይደረግለታል ብለዋል። ከመትከል ባለፈ የእንክብካቤ ፋይናንስ በሁለት ዘርፍ ነው ያለው።
በስሮ ደግሞ ግዜ ኤጀንሲ አለ አሁን ሶስት ቦታ ነው ያለውና እነዚህ ሶስት ቦታ በዚህ በዘርፉ ለይተን የዘርፍ ኃላፊዎች እንዲከታተሉ ጧትም ከሰዓትም ለፍልካል እንደ በስተቀር እንዲከታተሉ ሰራተኞች ዳይሬክተሮችም ደግሞ በራሳቸው የሚከታተሉበት ሁኔታ ፈጥሮ በሰምንት የማኔጅመንት ስብሰባ የምናደርግበት ሰዓት የዛ ዘርፍ ጅጌች ምን ደርሰዋል ከተከልናቸው ምን የበቀለ ነው የትኞች ደርቀዋል በደረቁት ምትክ ደግሞ የመትከል ስራ የመተካከል ስራ እንዲሰራ ለማድረግ በዘርፉ ላይ የተለ ማስቀመጥ ያሰብነው እቅድ ስላለ በዚህ መሰረት ፍኩኩር ይመጣል የተሻለ ስራ ይሰራል ከዘርፉ ዘርፉ ሰራተኞችም ይህንን ይከታተላሉና የፍኩኩር ስራዎች ይሳካሉ ብዙ ጊዜ የፍኩኩር ቤት ሳይዘጋ ያደረለ የሚባለው የድሮ ተራት ለመቀየር እያሰብን ያለንበት ሁኔታ ነው ያለውና ጥሩ ጅማር ችግኝ ከራሳችን ቤት እንጀምር ለመንግስት ብቻ የምትተው ስራ ስላልሆነ ሁሉም ከራሱ ቤት ዛፍ ስር ቁጭ ማለትና ቆርቆሮ ስር ቁጭ ማለት አንድ አይደለም አየሩ አንድ አይደለም ንጹህ ኦክስጅን ለማግኘትም ስለምጠቅመን ለመድኃኒትም ለምግብነትም ለጥላም ለተለያየ ነገር የአየር ንብረቱን ባለበት እንደቆም ለማድረግም ስለምጠቅም ሁሉም ሰው ከራሱ ቤት በር ላይ ይትካል። የተቋሙ ሰራተኞች በችግኝ ተከላው መርሃ ግብር ላይ እንደገለጹት የተተከሉ ችግኞች ለምግብነትና ለሌሎች አገልግሎቶች የሚውሉ በመሆናቸው ከመትከል ባለፈ እንክብካቤ እናደርጋለን ብለዋል። አዋዲ አብናነን እንዳራተሱ ተደራ እንኪህኒ ሐረካካይ ሐድላፍ ካናተኒ ዛሬ እየተገበረን ያለነው የአረንጓዴ አሻራ መርሃ ግብር ሲሆን እንደ ሀገር ብሎም እንደ ክልላችን በተለያዩ ግዚያቶች ችግኞችን እየተከልን መተናል። የአረንጓዴ አሻራ መርሃ ግብር ላይ የምንተክላቸው ዛፎች በሚፈለገው ደረጃ እንዲደርሱ ለማድረግ የተለያዩ ስራዎች እየሰራን እንገኛለን። ለችግኙ አስፈላጊውን እንክብካቤ በማድረግ በቢሮ ደረጃ ይህንን ጉዳይ ብቻ የሚከታተል የሰው ኃይል በመመደብና የውሃ አቅርቦቱ የተሳለጠ ለማድረግ የውሃ ቦታዎች ወደ ስራ የማስገባት የተለያዩ የውሃ ማቆሪያ ገንዳዎች በመገንባት ወደ ስራ አስገብተናል። በዛሬው ዕለት በምናደርገው የችግኝ ተከላ መርሃ ግብር ላይ ከ500 በላይ የሚሆኑ ለምግብነትና ለጥላ የሚሆኑ ዛፎችን ተክለናል። በጣም ከምንጠብቀው በላይ ሆኖልናል። አሁን አጠቃላይ የኛ ሰራተኞች፣ የፋይናንስ ሰራተኞች፣ የግዢ ሰራተኞች አጠቃላይ በተቋማችን ስር ያሉትን በሙሉ አስተባብረን ነው ዛሬ በጋራ ይተከል ነው ማለት ነው። አሁን በጣም በጥሩ ሁኔታ ተሳክቶልናል። የዛሬው ተክል የተተከሉ ችግኞች ቢያንስ ማንጎና ብርቱካን ብቻ ከ300 በላይ ነው የተከል ነው ማንጎና ብርቱካን ብቻ። አሁን ወደ ምግብነት የሚያገለግሉ ለሰው ተጋሚ የሆኑ ነገሮችም እንደ ጥላ ዛፍ ማለት ነው እያደረግን እያስተባበርን ከዚህ በኋላ ተከላው ወደሱ እናደርጋለን ብለናል። በመጨረሻም በሀገር አቀፍ ደረጃ በዶክተር አብይ አህመድ አማካኝነት የተጀመረው ነገን ዛሬ እንትከል በሚል መሪ ሀሳብ 6.5 ቢሊዮን ችግኝ ለመትከል ወደ ስራ መገባቱም ይታወቃል። የአየር ንብረት ለውጥ በኢትዮጵያ የግብርና ዘርፍ ላይ እያደረሰ ያለውን ተጽዕኖና መፍትሄዎቹን የሚያመላክት የፓናል ውይይት በነገው ዕለት በአዲስ አበባ የሚካሄድ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አስታወቀ። ኢዜአ ያዘጋጀውን ዘገባ መሐመድ አሊ እንደሚከተለው ያቀርብልናል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከኢትዮጵያ ዜና አገልግሎት ጋር በመተባበር ባሰናዳው መድረክ ላይ የችግሩ አሳሳቢነትና የመፍትሄ ሐሳቦች እንደሚነሱ ይጠበቃል። የአየር ንብረት ለውጥ ተጽዕኖዎችን በአረንጓዴ አሻራ እንከላከል በሚል መሪ ሐሳብ በሚካሄደው መድረክ ላይ በተለይም የግብርናውን ዘርፍ በእጅጉ እየፈተነ ስላለው ችግር ሰፊ ውይይት ይደረግበታል ተብሏል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የኮሚኒኬሽን ዳይሬክተር ዶክተር ብሩክታዊት እጅጉ የውይይት መድረኩ ወቅታዊና አስፈላጊ መሆኑን ገልጸዋል። በዓለም ላይ እየጨመረ የመጣው የአየር ንብረት ለውጥ ተጽዕኖ በተለይም በግብርና ዘርፍ ላይ እየበረታ መጥቷል ብለዋል። የምርት ጥራትና የአፈር ለምነትን በመቀነስ የሰብል ምርትን የሚጎዱ ተባዮች መፍጠር፣ የዝናብ ወቅት መዛባትና ሌሎች እያሳደራቸው ካሉ ተጽዕኖዎች መካከል መሆናቸውን ጠቅሰዋል። ለዚህም በችግሩና በመፍትሄዎች ላይ ያተኮረ የውይይት መድረክ መካሄድ የላቀ ፋይዳ ያለው መሆኑን ገልጸዋል። ግብርናው ላይ ያለውን ተጽዕኖ በማስተዋል እና ትኩረት ሊሰጠው ይገባል በሚል ነው የግብርና ትራንስፎርሜሽን ኢንስቲትዩት በዚህ ርዕስ ላይ ግንዛቤ ለማሳደግ ለመጨመር መፍትሄ ሀሳቦችንም አብሮ ለማፈላለግ ከኢትዮጵያ ዜና አገልግሎት ጋር በመተባበር የአየር ንብረት ለውጥ ተጽዕኖዎችን በአረንጓዴ አሻራ እንከላከል የሚል የፓናል ውይይት ሰኔ 16 በስካይላይት ሆቴል አዘጋጅቷል። ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለመቋቋም እያከናወነች ያለችው ጥረትና ቀጣይ ተግባሯን በሚመለከትም በመድረኩ የሚነሳ መሆኑን ጠቁመዋል። የአረንጓዴ አሻራ የአየር ንብረት ተጽዕኖ ለመከላከል እስካሁን የተከናወኑ ተግባራትና በቀጣይ መከናወን ስላለባቸው ስራዎችም እንዲሁ። ፓናል ውይይቱ ስለ አየር ንብረት ተጽዕኖ
እንዲሁ በሰፊው ደረጃ ይቀርባል። ያ ደግሞ ተጽኖውን እንደ መከላከያ አንድ ሀገር በቀል መከላከያ መፍትሄ ምንድነው? አረንጓዴ አሻራችን ነው። ያን አረንጓዴ አሻራ እንደምንድነው? እንደ አንድ ማሳያ ነው የምናቀርበው። ይሄን ጀምረናል እየተሰራበት ነው። የበለጠ አሻሽለን እሱን እንዴት እንሰራለን? ግን ይሄ በቂ አይደለም። የአየር ንብረት ተጽኖውን ያለውን ጉዳት ለመቀነስ በዚህ ብቻ ማቆም የለብንም። ማቆም ከሌለብን ደግሞ እስኪ ከባለሙያዎች ምን ብናደርግ ነው? በተለይ ግብርናው ዙሪያ ላይ ምን ብናደርግ ነው የአየር ንብረት ተጽኖን የአየር ንብረት ለውጥ ተጽኖን መቅረፍ የምንችለው መቀነስ የምንችለው የሚለው ላይ ነው የምንሰራው ማለት ነው። የአየር ንብረት ለውጥ ተጽዕኖ ለመከላከል በሚደረጉ ጥረት መገናኛ ብዙሃን ሚናና የሚመለከታቸው አካላት የትብብር ጥረትን በመድረኩ የሚዳሰስ መሆኑን ዳይሬክተሩ አንስተዋል። ከአካባቢያዊ ሰላምና ደህንነት አንጻር የአየር ንብረት ለውጥ ተጽዕኖ በሚመለከትም በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህርና ተመራማሪ ዶክተር ያዕቆብ አርሳኖ የውይይት መነሻ ጽሁፍ የሚቀርብ ይሆናል። በፓናል ውይይቱ ከፍተኛ የመንግስት የስራ ኃላፊዎች፣ ሌሎች ከፍተኛ የትምህርት ተቋማት ምሁራን፣ በግብርናው ዘርፍ የሚሰሩ አካላት እንዲሁም የልማት አጋር ድርጅቶች እንደሚገኙ ይጠበቃል። በመድረኩ የአየር ንብረት ለውጥ ተጽዕኖ እየተከናወኑ ያሉ ጉዳዮችና ችግሩን መቋቋም የሚያስችሉ ምክር ሀሳቦች በዘርፉ ምሁራን የሚነሱ ይሆናል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት በግብርናው ዘርፍ ያሉ ችግሮችን ሳይንሳዊ በሆነ መንገድ በመለየት በጥናትና ምርምር ለመፍታት እየሰራ ያለ ተቋም መሆኑ ይታወቃል። በአትላንቲክ ባህር ላይ የስደተኞች ጀልባ ሰጥማ ቢያንስ 30 ሰዎች ሳይሞቱ አይቀርም ተባለ። በአትላንቲክ ባህር ላይ ስደተኞች ሲጓዙባት የነበረች ጀልባ ሰጥማ ከ30 የሚያንሱ ስደተኞች መሞታቸውን ሁለት መንግስታዊ ያልሆኑ ድርጅቶች ገለጹ። መሐመድ ሰይድ እንደሚከተለው ያቀርብልናል። ዋልኪንግ ቦርደርስ እና አላርም ፎን የተባሉ ተቋማት በካናሪ ደሴቶች አቅራቢያ አትላንቲክ ባህር ላይ ስትጓዝ የነበረችው ጀልባ 60 ስደተኞችን ጭና ነበር ብሏል። የስፔን ባለስልጣናት በበኩላቸው በአካባቢ የነበሩ የእርዳታ ድርጅት ሰራተኞች የአንድ ህንፃና የአንድ አዋቂ ሰው አስክሬን መገኘቱን እንዲሁም 24 ሰዎችን መታደጋቸው ገልጾ በጀልባዋ ላይ ስንት ሰዎች ተሳፍረው እንደሚገኙ አልታወቀም ብሏል። ይህ አደጋ ያጋጠመው ከሳምንት በፊት በተመሳሳይ በርካታ ስደተኞችን የጫነ መርከብ በግሪክ ከሰመጠች በኋላ ነው። አውሮፓውያኑ ሀገራት ሆን ብለው አደጋ ላይ ለሚገኝ የስደተኞች ጀልባ ድጋፍ አይልሰጥ። ይህም አደጋ ያጋጠመውን ከሳምንት በፊት በተመሳሳይ በርካታ ስደተኞች የጫነችው መርከብ በግሪክ ከሰመጠች በኋላ ነው። አውሮፓውያኑ ሀገራት ሆን ብለው አደጋ ላይ ለሚገኝ የስደተኞች ጀልባ ድጋፍ አይልሰጥ እየተባሉ ይተቻሉ። ዋልኪንግ ቦርደርስ የተባሉ ተቋም ባልደረባ የሆነችው ሄለና ማሊኖ ጋርዞር 39 ሰዎች ሰምጣለች ብላለች። እንደ ሄለና ከሆነ ከእነዚህ መካከል 4 ሴቶችና አንድ ጨቅላ ይገኙበታል። አላርም ፎን የተባለው ድርጅትም ደግሞ 35 ሰዎች የደረሱበት አልታወቀም ብሏል። እነዚህ ድርጅቶች በጀልባ ላይ ተሳፍረው ከሚገኙ ወይም ከቤተሰቦቻቸው የስልክ ጥሪ በመቀበል የስደተኞች እንቅስቃሴ በመከታተል ይታወቃሉ። ጀልባው የሰመጠችው ከትናንት በስተያ ረቡዕ በምዕራብ አፍሪካ አቅጣጫ ግራና ካናሪያ ከተባለችው ደሴት በደቡብ ምስራቅ 160 ኪሎ ሜትር ርቀት ላይ ነው የምትገኘው። ሴቶችና ጨቅላ ህፃንን ጨምሮ 60 ሰዎች ልሰምጥ በተቃረበችበት ጀልባ ላይ የሆነው እርዳታ እስኪያገኙ 12 ሰዓታትን ማስጠበቅ ከባድ ማሰቃየት ነው ብላለች ሄለና ጋርኖዛ። ሮይተርስ የዜና ወኪል በበኩሉ የስፔን መርከብ ችግሩ ከገጠማት የስደተኞች ጀልባ የነበረው ርቀት የአንድ ሰዓት ጉዞ ብቻ ነበር ሲል የስፔን ምንጮች ጠቅሶ ዘግቧል። የካናሪ ደሴቶች መሪ የሆኑት አንጅል ቬክተር ክስተቱን አሳዛኝ ብለው ገልጸው የአውሮፓ ህብረት ስደተኞች አደጋ ላይ ሲወድቁ እርዳታና ድጋፍ መስጠት የሚያስችል ፖሊሲ መቅረጽ ይኖርበታል ሲሉ ለቢቢሲ ተናግሯል። ካናሪ ደሴቶችን የስፔን አካላት ሲሆኑ መነሻቸውም ምዕራብ አፍሪካ ያደረጉት ስደተኞች አውሮፓ ለመድረስ በደሴቶች አቅጣጫ አልፋሉ። የምዕራብ አፍሪካ አትላንቲክ የስደተኞች መተላለፊያ መንገድ እጅግ አደገኛ ተደርጎ ይወሰዳል። እንደ የተባበሩት መንግስታት የስደተኞች ድርጅት አሃዝ ከሆነም እንደ አውሮፓውያን አቆጣጠር በ2022 ብቻ በዚህ መስመር ሲጓዝ የነበሩ 543 ስደተኞች ህይወታቸው አልፏል ወይም የደረሱበት አልታወቀም። በመጨረሻም በዚህ አቅጣጫ የሚጓዝ መርከቦች መነሻቸውን ብዙ ጊዜ ከሞሮኮ፣ ማሊ፣ ሴኔጋል እና ኮት ዲቫር ያደረጉ ናቸው የሚለውን ከቢቢሲ ያገኘነው መረጃ ያመላክታል። ከአፋር ቲቪ ለሰዓቱ ያዝናቸው ዜናዎች ይህን ይመስሉ ነበረ። እስከ ዜናው ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰላም።